ماري هاي بو انديت زاري سربرايز عليش يانا سربرايز ماكينة رينج روفر قسطيل شالو ناو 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 اندزان تارغات شنم you're messing with the wrong okay سما اني مكابل عالودن مستات انجي اندي I'm independent woman اندي من تقرالو اني كوبالا بيتشني بزالي رموستو تانو No, I'm telling you independence, okay? Ehd rabshay gaba beti metani to awaku. Oh my god. Uff, eshi jina lojochun atwacho. Lojochun spion. Lojochun yidin lam tatwacho. Ande, atsema I'm independent women biyallo. So ante yidin na atwacho bezaw rab libsun adeklekaw awon adeklekaw belim adrege. Adreka ma yitfelgalo. Andat katani demo. Oh my god. Ya tleti jina eshi. At katani, you're messing with the wrong bitch. Hello Mari, yemetahano? Aw, yemetahon. Enten, muassal izena. Ha? Ha? Muassal? Way demo buri balacho. Buri izena. Buri? Minno mari adis negeru nebbe. Inde? Ha, altaratarkum neber inde? Mindena metaratarum? Ani ku ketegabban bohala negerallo biye nao. Yemershina? Way beqa izena. Muassalna buri. Ha? Ani yafenedaw tabqahallo. እንደገና ገና ደሞ አንተ ደሞ ቆንጆ ቆንጆ ሴቶች ያመጣ ወጣትነቴን ታስተውሰኛል ጭራሽ ፍቅረኛዬንም ይመኙልኛል መቼም በእኔ አትፈርድ ያቺ ነው መሰለች ቆንጆ ሴት ይዘህ እኔ ማስተልፈኩ አባባይ ቢያታለሁ የለችም እንዴ የለችም ተጣልተናል እኮ ደሞ ምን አረካት የሷ ጥፋት ታጥፋ ታጥፋ ያቺ ነው መሰለች ልጅ ብታጠፋስ አሁን ለማንኛውም ቶሎ ታረቅ ታረቅ ደውልላት ይሰማል መቼ መቼ ማልደውልላት አሁን ሄዱ ለእስራኤል ስራ አለ ሄዱ ወይ ጉድ እነተም ደብሮታል ኑኒ ዲሳት ቻናል ለስራለት ጦርነቱ አልቆ ይለ እንዴ አይ ሃይላይቱ ይተላለፈ ታዲያ ወደዛ ነው እንዴ ቤቴ እናጃ ብዙ ሰው የምትለብሽው አለባበስ የራቁት ነው ይላሉ የራቁት ሳይሆን የርቃን ነው ይባላል የርቃኑ እርቃኑን ቢሆን ተጋነነ ምን ነው ሸፈን ብትል ይያሉ ነው አውቃለሁ እርቃኔን ደሞ ብዙ ጊዜ አውቃለሁ ሆነ ብዬ ነው ማረገው ግን only god can judge me ጋድም እኮ ቢጠየቅ ሸፈን በይ ሸፈን ፈን በይ ነው የሚለው አው ግን ለኔስ ካውን ድረስ እንደዛ አላለኝም እዛ ላይ ደሞ ምን ይላሉ ሀብታም ጋር ትሄዳለሽ ብለው የሚያሙሽ አሉ አው ሀብታም ጋር ሄዳለሁ አ መሄዱን ትጃለሽ ወተኛለሁ ግን ማለት ነው only god can judge me ጋድም ቢሆን እኮ አትጂ ነው የሚለው እንጂ ይጂ አይልም መቼ አንደም ሰውች ነው ጨምረ ልትንበላጠጫለሽ ሁላ ይሉኛል ማለት ነው አሁን በላጠጣለሁ ለምን only god can judge me ዲ ግራ ካባው only god can judge me እኔ ምንሽ ማለት ጥብስ ነገር አትሰሪ ምርቦይ ነበር የምን ጥብስ የሽሮ ነው ወይ ደሞ ሽ የተለመደውን ፍርፍር ዛሬ ጉድ አይደል እንዴ ፍርፍር ጧት በላን እንዴ ፍትፍት ምንድነው በየደቃው ምንድነው ወድ እንደሰው ውስጥ ይናሳል ምን የሰው ቤት ምን አሳየ ጥናጃ ቡና ወይ ሻይ አታፈም ለምን ግን ቤት እስከናት እጂ እንደምን አላችሁ ደናል እንደምን አልክ እንዴ መካሻዬ እንደምን አልክ እንደነ ግባ ግባ አቹ ያው እንግዲህ ባለ ተዳረሽ ጎራ ብዬ ልጠይቃችሁ ብዬ ነው ምን ላምጣ የሚበላ ነገር ምን ላምጣ አለን ዊ ደስ ባለኝ ደስ ባለኝ የኔ ቆይ ጥብስ በላት አረ አረ በልቻለሁ እንዴ በልቻለሁ ምን አረ የሆነ ነገር ማብላ ምን ነው አ ወይ እምቢ ካልክ እንግዲህ አይ በፍጹም በልቻለሁ ኩስ ነገር ወይ ደሞ ለስላሳ ነገር ምን ላምጣ ቡና ጠጣ አንተ ወይ ጭራሽ ከቡና ነው የመጣው ቡናው ይፈልክ ይላል ቡና ጠጣ አንተ ቡና ጠጥቻለሁ ወይ ዝም ብለህ ነው ግን አንተ ታዲያ ምን ታሹካሹካለ አንተ ደሞ ጥብስና ቡና አለ ጥብስና ቡና ወይ ፓርኮቹስ ካርከማው ያ አሁን ካርከማው
من دينو متراك من سوش موتو ترعلا نيزي جبينو جيال لكو دارالتو أتا دمي أنا أمتو زي سوش موتو من عبر يرجينا بارو كسر ديزي كتانو جيال غفرن مشتن يانوس نكنو دمي سوانو من أجر مفتيو جي قيمة قرار اسمت عدين زقبا أخوالا ريما منان Oh, cause. Didn't she take out the ring? Call out on her. Run. And not to the sex, but to the cellular. ሰላንተና በነበረ ድርፊያ ላይ ጠርጣሪና በቁጥጥር ስር ሆነ። ያን ድርፊያ ነው ነው ወጂ እንዴ? አልነበርኩም ልትል ነው? ቶ እሱን እዛ ፍርድ ቤት ስር ተወራልኝ ነው እንዴ? ወንዳት ነው እንዴ? እንዴ? እንዴ ነው? እንዴ ነው? ፒስ ነው? አረ በስ ነው። በዝዋል ተቆም እንዴ ነው? እንዴ አሰማ እኮ አረ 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 ፒስ ነው ወይ? ምን ሆነ ነው ይላል? ፒስ ነው እንዴ? ምገሩ ሰርልን እንዴ? አሁን ምን ምን ሆናለሁ በእናት በቃ እንዳለ ሽራ በዛ ደሞ ተመችቷል ሌሎ ፍራምሪ ሩጫኑ እንዳለ ሩጫኑ ያፈረ ባክ ደናኒ ምን ሆነ ነው ደውለው አደውላለሁ ይያል አረ ነው ደውልላለሁ አረ ነው ደውልላለሁ እኔ ደውልልኝ ይሄው ላ በሰ ነገር እኔ ጋር ነው ችግር የለውም ግዴ ነው ያለው ደውልላለሁ እኔ ደውልላለሁ ይሻላል ይሻላል ስልኬስ ራን ዛሬ መጣሁት የደረስኩበትን ልነግራችሁ ነው ፍቅረኛዬ ኢሉሚናቲ ነች ባለፈው አዲስ ሱፍ ለበስኩና ጠርቼ ማርያ አልኳት አቤት አለችኝ ይሄን እስቲ እንዴት ነው ልብሱ አምሮብኛል ወይ ስለት በጣም ያምራል አለችኝ አልኳት በጣም ያምራል አለችኝ ምልክቱ ማለት ምልክቱ እንዴ አልኩኝና ወሰድኩና በጭ አደረኩት ሰረቀት እብላ ደገመችው ምልክቱ ምልክቱ ብዬ ለመታት ዞርስ የጎርቤት ልጅ እንዴ ብሎ መቀዳደኝ እንዴ ምን ይያረገ ነው የጉጣት አንስቼ እሱን ሳሯሩጦ አንዴ ቶንጂ ያሉት እየመናሹ ደግሞ መረጋው ታያጆ አሁን ግራ ገብቶኝ በጣም ነው ግን ሞድ አረኒ በጣም ነው ሞድ ወይኔ አንተን ማገባበት ቀን ይናፍቀኛል አረኒም በጣም ነው ይናፍቀኝ ማገባሽ ቀን ቆይ ግን እኔ ምን ሌሎችን ግን ሴቶች ልክ እንደኔ አሁን ይናፍቃቸዋል አዎ ያው ሌሎችን ሴቶች ይናፍቃቸዋል ሌሎችም ሴቶች ታቃለህ ማለት ነው? አረ እኔ እንደዛ ማለት አይደለም። እና ያው ማንኛውም ሴት የምታገባበት ቀን ይናፍቃታል። እና ታዲያ መጀመሪያውኑ ማንኛውም ሴት ብላትናገርም ነበር እንዴ? ትረጅኛለሽ ብዬ እኮ አስቤ ነው። አሃ አይገባሽም ይያልከኝ መሆኑ ነው? ያመመኝ ነው። አይ በመልህ